የተከበራችሁ የበርሜል ቅዱስ ጊዮርጊስ ቤተክርስቲያን ሰበካ ጉባኤ አባላት፣ የተከበራችሁ የሚዲያ ሰዎች፣ የተከበራችሁ በዚህ ዕለት ይህንን ታላቅ ጉባኤ ያዘጋጃችሁ ወንድሞቻችን ተርቢኖስ፣ ኤልሻዳይ ሚዲያዎች፣ ሌሎቹም በዚህ የምትሳተፉ ሁላችሁም ከሁሉ አስቀድሞ ቸሩ አምላካችን እግዚአብሔር በቸርነቱና በምሕረቱ በይቅርታው ጠብቆ ከዚህ ሰዓት ስላደረሰን ደግሞ ለዚህ መልካም ስራ እንድንዘጋጅ እንድንሰለፍ እንድንሰራ ያደረገን አምላካችን ክብር ምስጋና ለእሱ ይሁንልን። እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች በዚህ አንድ ላይ ያለነው በሚዲያዎቹ በተለያዩ ዓለማት ሆናችሁ የምትከታተሉትም በእውነት እግዚአብሔር ለበጎ ስራ ዛሬ ጠርቷችኋልና ለዚህ ስራ የጠራችሁ አምላክ ክብር ምስጋና ለእሱ ይሁንልን። እኛም ደግሞ እንደዚሁ ስራችን ተወጥተን አደራችን ተወጥተን ከእግዚአብሔር በረከት ከሰማያቱ ረድኤት በረከት እንድናገኝ የአምላካችን ፈቃድ ይሁንልን። እንደምታውቁት እንግዲህ እስካሁን ሲነገር እንደነበረው በርሜል ቅዱስ ጊዮርጊስ በቅርብ ጊዜ እግዚአብሔር ለአካባቢውና ለዓለም ማለት እችላለሁ ያዘጋጀው ቅዱስ ቦታ ነው። ልዩ ቦታ ነው። ቅዱስ ጸበል ነው። እግዚአብሔር በሰማዕቱ አማካይነት ልዩ ልዩ ስራ እየሰራ ነው። ስለዚህ በዚህ ከተጀመረ ጊዜ ጀምሮ እስካሁን የተለያዩ ችግሮች እያጋጠሙ በመካከል እየተዘጋ እንደገና መልሶ እየተከፈተ እስካሁን ደርሷል እና አሁን ግን ያው ችግሩን አብዛኞቻችሁ ደርሳችሁ የተመለሳችሁ ሰዎች ስለምታውቁት ብዙዎቹ ችግሮች ሰው ሰራሽና እንደዚህ የተፈጥሮ ችግሮች ናቸው። ሰው ሰራሹ ሁላችሁም እንደምታውቁት ጦርነቱም ሌላውም ነገር አለ በዚህ አካባቢ። ያንን ሁሉ አሸንፋችሁ ያንን ሁሉ እግዚአብሔር ያውቃል ብላችሁ ከቦታው ድረስ እየሄዳችሁ እየተሳለማችሁ ጸበሉን እየተጠመቃችሁ በረከቱን ረድኤቱን እየተሳተፋችሁ ጤናውንም በአምላካችን በቸርነቱ እያደላችሁ ተመልሳችኋል አብዛኞቻችሁ። ታዲያ ቦታው አንደኛ ጠባብ ከመሆኑ የተነሳ፣ ሁለተኛ ማረፊያ ቦታ የለውም፣ ሶስተኛ የመጠጥ ውሃ የለውም እና ብዙ ችግሮች አሉ። አሁን ወንድሞቻችን ይህንን ስራ እንዲሰሩ ነው ይህንን አዘጋጅተው፣ ምናልባት መግለጽ የሚቻል ከሆነ ከፊታችን አንድ የተዘጋጀ ነገር አለ። በዚህ መልኩ ፕሮግራም አውጥተው መስራት የሚገባቸውን ነገር ለሀገረ ስብከቱም ሰበካ ጉባኤውን ማሳውቀው የህዝባችን ይዘን እንሰራዋለን። አሁን ቤተ ክርስቲያኑ መዘጋቱ ደረጃ መድረስ አይገባውም ነበር። ንጽህናው አካባቢ ቢጠበቅ፣ የውሃው የመጠጥ ውሃው ቢኖር፣ ሌላው ማረፊያ ቦታ ቢኖር ይህን ያህል አሁን ጭንቀት ውስጥ አንገባም ነበር። ነገር ግን አሁንም ቀላል እናንተን ይዘን በውጭም በግቢም ያላችሁትን ወገኖቻችን ይዘን ችግራችን ተሎ አስወግደን ጸበሉ በቅርብ ጊዜ እንደሚከፈት ተስፋ እናደርጋለን። ስለዚህ ለዚህ መልካም ስራ ሁላችሁም በያላችሁበት እንድትሳተፉ ለሰዎችም እንድትነግሩ እዚህ ተሰልፈው ያሉት የሚዲያ ሰዎች ለእናንተ እያስተላለፉ ነው። በተለይ በውጭ ሀገር ላላችሁ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በአውሮፓ፣ በአረብ ሀገራት ያላችሁ ወገኖቻችን አሁንም በዚህ ያሉት ወገኖቻችን ለእናንተ እያስተላለፉ ነው። ከእናንተ ደግሞ መልስ እንጠብቃለን፣ ይጠብቃሉ። ሁላችሁም ተባበሩ። ሁላችሁም ላልሰማ እያሰማችሁ የአቅማችሁን ሁሉ እያደረጋችሁ እግዚአብሔርን ደግሞ እየለመናችሁ ስራችን እንዲባርክልን የጀመርነው ሀሳባችን እንዲፈጸምልን በጸሎትም እየረዳችሁን በምትችሉት ሁሉ ከጎናችን እንድትሆኑ መልእክታችን እናስተላልፋለን፣ አደራ እንላለን። እግዚአብሔር ከእናንተ ጋር ይሁን። በያላችሁበት እግዚአብሔር ከፈተና ይጠብቃችሁ፣ ሀገራችንንም ሰላም